The Voice of America. በትላንትና ዕለት ከስልጣናቸው የተነሱት የቀድሞ የሶማሌ ክልል ፕሬዚዳንት አብዲ ሙሐመድ ኦማር በይበልጥ በሚታወቁበት ስማቸው አብዲ ኢሌ ዛሬ ጅጅጋ ለቀው መውጣታቸውና አዲስ አበባ መግባታቸውን ምንጮችና የሶማሌ ክልል አንዳንድ ባለስልጣናት አረጋግጠዋል። ባለስልጣኑ ፕሬዚዳንቱ ወደ አዲስ አበባ ያቀኑት ለስራ ነው ይላሉ። አብዲ ሙሐመድ ኦማር አብዲ ኢሌ ታስረዋልና አልታሰሩም የሚሉት የሁለት አይነት ዜናዎች ላለፉት አራት ቀናት አወዛጋቢ ሆነው ቆይተዋል። በሌላ በኩል በጅጅጋና በሌሎች ክልሉ ከተሞች አልፎ አልፎ የተኩስ ድምፅ ከመሰማቱ ውጪ ጸጥታ መስፈኑን የአሜሪካ ድምፅ ያነጋገራቸው ነዋሪዎች ገልጠዋል። ዘገባውን ያጠናቀረችው ጽዮን ግርማ ዝርዝሩን ይዛለች። በሶማሌ ክልል ጅጅጋ ከተማ ቅዳሜ ዕለት ግጭት ከተቀሰቀሰና በከተማው ነዋሪዎች ላይ በርካታ ጉዳቶች ከደረሱ በኋላ በትላንትናው ዕለት ከስልጣናቸው የተነሱት የቀድሞ የሶማሌ ክልል ፕሬዚዳንት አብዲ ሙሐመድ ኡመር ወይም አብዲ ኢሌ ታስረዋል የሚል ዜና በማህበራዊ ሚዲያ ሲሰራጭ ቆይቷል። ዛሬም የኢንተርኔት መገናኛ ብዙሃንና ዓለም አቀፍ የዜና ማሰራጫን ጨምሮ ፕሬዚዳንቱ በቁጥጥር ስር መዋላቸውን በዘገባ አቅርበውታል። የአሜሪካ ድምጽ ያነጋገራቸው የመንግስቱ የቅርብ ምንጮች ለአሜሪካ ድምጽ እንዳረጋገጡት የቀድሞ የሶማሌ ክልል ፕሬዚዳንት አብዲ ሙሐመድ ኦማር ወይም አብዲ ኢሌ ትላንት ማምሻውን ክልሉን ለማረጋጋት ከገቡት የመከላከያ ሰራዊት ኃላፊዎች ጋራ ሲነጋገሩ መቆየታቸውን፣ ዛሬ ከሁለት የካቢኔ አባላትና ከክልሉ አፈጉባኤ ጋራ በመሆን አዲስ አበባ መግባታቸውን ገልጸውልናል። እኚሁ የቅርብ ምንጭ እንዳረጋገጡት በሶማሌ ክልል እጅግ በርካታ ቅሬታዎች ከተለያዩ ማዕዘናት እንደሚቀርቡ፣ ሰዎች ያለ አግባብ እንደሚታሰሩ፣ እንደሚሰደዱ፣ በተጨማሪም ባለፉት ቅዳሜና እሁድ በክልሉ ነዋሪዎች ላይ ከፍተኛ ወንጀል እንደተፈጸመ ገልጸው ፕሬዝዳንቱና የካቢኔ አባላቶቻቸው በዚህ ጉዳዮች ተጠያቂ ቢሆኑ እንኳን ያለመከሰስ መብታቸው በምክር ቤት ሳይነሳ ሊታሰሩ የሚችሉበት እድል የለም ብለውናል። ይህንን ሁኔታ ለማረጋገጥ የፌዴራል የኮሚኒኬሽን ጉዳዮች ኃላፊ ሚኒስትር አቶ አህመድ ሸዴ፣ የጠቅላይ ሚኒስትር ጽህፈት ቤት ኃላፊ አቶ ፍጹም አረጋና ከሌሎች ከፍተኛ ባለስልጣናት መረጃን ለማግኘት ጥረት ብናደርግም ስልካቸው ስለማይነሳ ሊሳካልን አልቻለም። በመጨረሻም ወደ ጅጅጋ ከተማ ደውለን በክልሉ የአርብቶ አደርና እንስሳ ምርምር ተቋም ፕሬዝዳንት የሆኑትን አቶ ጉሌድ አውዓሌን አነጋግሬያቸው ነበር። በእርግጥ ጅጅጋ ውስጥ ላይ እንደምናውቀው ከትላንት ወደ ከተማ ላይ ችግር ተከስቶ ነበረ። ያንን ችግር መሰረት አድርገው ደግሞ የክልሉ ስራ አስፈጻሚና ማዕከላዊ ኮሚቴ ትላንትና አስቸኳይ ስብሰባ ተቀምጠው አቶ አብዲ የነበራቸውን የፕሬዝዳንትነት ስልጣን ለሌላ አዲስ ፕሬዝዳንት አህመድ አብዲ ለሚባል አካል አስረክበዋል። ያንንም ክልሉ በጠየቀው መሰረትና በክልሉ ፍላጎት በከተማ ላይ የተከሰተውን ረብሻ ከክልሉ ፖሊስ በላይ አቅም ስለሆነ ያንን ለመቆጣጠር ፌዴራል ሰራዊት እንዲገባ በተጠየቀው መሰረት ፌዴራል ሰራዊት ገብቷል። አሁንም ከተማ ተረጋግቷል። ከዚህ ጋር ተያይዞ ዛሬ በሶማሊኛ ፕሮግራም አንድ የወጣችን ነበረ ዜና፣ ፕሬዚዳንቱ ተደብድቦ ተወስዷል፣ የከተማው ህዝብም ከከተማ እየተሰደደ የሚል ወሬ ወጥተው ነበር በሶማሊኛ ፕሮግራም። ያም ከእውነታ የራቀና ፕሬዚዳንቱም ማንም የደበደበው አካልም እንደሌለ ለዛም ፕሮፓጋንዳ የሚፈጥሩ ሰዎች የከተማውን ህዝብ ለማሸበር ያሰቡና የተዘጋጁ መሆኑን ነው በግልጽ የምናውቀው። አቶ አብዲን አዲስ አበባ የአገሪቷ ዋና ከተማ ስለሆነች ለስራ ጉዳይ ወደዛ የሚሄዱ ነው እኛ ያለን መረጃ። አዲሱ የክልሉ ፕሬዚዳንት የሆኑት ሰው ስራ ጀምረዋል። አዎ፣ በቲቪም ለህብረተሰቡ መልእክት አስተላልፈዋል። ለሀገር ሽማግሌዎቹም እንደዚሁ በተመሳሳይ መልእክት አስተላልፈዋል። ስራም ኦፊሻሊ ጀምረዋል። የተለያዩ መረጃዎች ለመውጣት ምክንያቱ ምንድን ነው? ለምሳሌ ቅድም እንዳሉት እርሶም ፕሬዚዳንቱ ታሰሩ፣ በሄሊኮፕተር ተወሰዱ፣ ተያያዙ የሚሉ መረጃዎች በሌላ በኩል ይሰራጫሉ። በዛ በኩል ደግሞ አይ የለም አልተያዙም እየሰሩ ነው የሚል መረጃዎች ይወጣሉ። እንደዚህ ያሉ የተምታታ መረጃዎች ከጅጅጋ ለመውጣታቸው ምንድን ነው ምክንያቱ? ለምንድን ነው ይሄ ነገር የሚወጣውስ? ዋናው ምክንያት ሊሆን የሚችለው ህብረተሰቡን አሸብሮ በችግርና ህብረተሰብ ሲንገላታ በመሀል እጠቀማለሁ የሚል ጥፋትን የሚያስቡ አካላት አይጠፉም። አሁንም የሰው ነፍስን ከማጥፋት ጀምሮ እስከ ንብረት ዘረፋ ድረስ ያደረጉ አካላት ይኖራሉ። እነዛ ምን ጊዜም ብጥብጥና ረብሻ በሚኖርበት ጊዜ ስለሆነ የሚጠቀሙት፣ አሁንም ያለውን ህብረተሰብ አጋጭቶ ለመጠቀም የሚያስቡ አካላት ብዙ ናቸው ብዬ ነው የማስበው። ስለዚህ አሁን የሚያረጋግጡልኝ የቀድሞ ፕሬዚዳንት አዲስ አበባ ሄደዋል፣ በእርግጥ ሄደዋል፣ ጅጅጋ ውስጥ የሉም ነው? እሳቸው ለስራ ጉዳይ ወደ አዲስ አበባ እንደወጡ ነው እኔ የሰማሁትና ያለው መረጃ። ከዛ በተረፈ ግን
ተደብድበው ሳሷል የሚለውን ነገር መረጃ እንደሌለ ብቻ ነው ማረጋግጥልሽ። ግን አሁን በአሁን ሰዓት ግን የሉም። አሁን ማን ነው የክልሉ ኮሚኒኬሽን ኃላፊ? ማን ነው የሚመለከተው? ይሄ እኮ ክልሉ ማወቅሩ እኮ አልፈረሰም። የክልሉ ፍሰ ብሔር የነበሩት ናቸው ስልጣናቸውን የለቀቁት፣ በሳቸው አዲስ ተተክተዋል። ከተማ ላይ የተፈጠረውን ረብሻ ለማረጋጋት ደግሞ መከላከያ ሰራዊት እና ፌደራል ፖሊስ እነዚህም የክልሉ ጸጥታ አካላት እየሰሩበት ነው እንጂ የመንግስት መዋቅር አልፈረሰም። ያው ሁሉም የነበረው ኃላፊዎች እንዳሉ የበላይ አመራር ብቻ ነው ርዕሰ መስተዳድሩ ብቻ ነው የተቀየረው። ሶማሌ ክልል ልዩ ፖሊስስ አብሮ የእነሱም አዛዦች ተይዘዋል የሚል መረጃ ወጥቶ ነበር እና የልዩ ፖሊስስ በምን ሁኔታ ላይ ነው ያለው? ምክንያቱም በጣም ብዙ በርካታ ቅሬታዎች የሚቀርብበት የልዩ ፖሊስ ስለሆነ የሚቀርበው ቅሬታ እንዳለ ሆኖ ግን የልዩ ፖሊስ ተይዟል የሚል መረጃ እኔ በእርግጥ የለኝም። ዋናው አሁን እየተሰራ ያለው ስራ ደግሞ የተፈጠረውን ረብሻ ለማረጋጋትና ህብረተሰቡ የተረጋጋ ኑሮ እንዲጀምር ነው። ክልልም ፌደራልም ጥረት እያደረግን ያለ ነው። ያም አሁን ከተማ ወደ ቀድሞ ሁኔታ እየተመለሰች ነው። ከተማ ውስጥ በጣም በርካታ በደሎች የተፈጸመባቸው ቅሬታ ያቀረቡ እንግዲህ የሞቱ አሉ፣ የተቃጠለ ንብረት አለ፣ የተዘረፉ አሉ። በጣም በርካታ ችግሮች ነው በሁለት ቀን ውስጥ የደረሰው። ይህንን በተመለከተ የክልሉ መንግስት ወስዳለው ያለው እርምጃ አለ? በእርግጥ ያ ችግር ተከስቷል። የክልሉ መንግስትም ይህን ላደረሱት አካላት ከፌደራል መንግስት ጋር አንድ ላይ ሆኖ ለህግ የሚቀርቡበትና የሚጠይቁበት የሚቀጡበት ስራ ላይ በጋራ እየተሰራበት ነው ያለው። ከዛ በተረፈ ደግሞ የከተማው ነዋሪ ህብረተሰብ አንድ ላይ ሆኖ ችግሩ የደረሰባቸውን ችግሩን ለመካፈል በራሳቸውም እንቅስቃሴ ጀምረው የተፈራቀሉ ቤቶችን በጋራ መልሶ የማቋቋም የፈረሱትን ነገሮችን በጋራ መልሶ የመገንባት ስራዎችን እየተነጋገሩበት ነው ያለው። ስለዚህ ያለው ኢንቫይሮንመንት አሁን ጥሩ ነው፣ ተረጋግቷል ሙሉ ለሙሉ ማለት ይቻላል። እኚህን ባለስልጣን ጨምሮ ያነጋገርኳቸው ሌሎች ነዋሪዎች እንደሚሉት በጂጂጋ ከተማ ቅዳሜ ዕለት ጠዋት ለተፈጠረው ግጭት መነሻ የቀድሞ የክልሉ ፕሬዚዳንት አብዲ መሐመድ ኦማር ወይም አብዲ ኢሌ በመከላከያ ሊታሰሩ ነው ሊወሰዱ ነው የሚለው ዜና መሰራጨት እንደሆነ ይናገራሉ። በጂጂጋ ዩኒቨርሲቲ መምህር የሆነውና ለአብዲ መሐመድ ኦማር ወይም አብዲ ኢሌ አስተዳደር የቅርብ እንደሆነ የሚናገረው ጀማል አሊ የግጭቱ ምክንያት ይኸው እንደሆነ ገልጾልናል። ፓርላማ አካባቢ ምናምን ተቋጥሮ የሆነ ስብሰባ ነበርና በዛ ላይ ፓርላማውን እንዳለ ተቋጥሮ ከእንቅልፍ ሲነሳና ወደዛ አካባቢ ወደ ስራ አካባቢ እንደሚሄድ ሲል እንዳለ ሰልፍ ተደርጎ ነበርና ይዘህ ነበር። በዛ መልክ ህዝቡ በዛ ቁጣቸውን አንስቶ የሆነ አላስፈላጊ ነገሮችን ጠቁመዋል። ህዝቡን በዛ ላይ ንዴታቸው እና አሁን ግን ሰላም ነው ሀገር። በሌላ በኩል ዛሬ በጂጂጋ ከተማና በሌሎች የክልሉ ከተሞች አልፎ አልፎ የተኩስ ድምጽ ከመሰማት ውጪ በከተማው ጸጥታ መስፈኑን ያነጋገርናቸው ስማቸውን መግለጽ ያልፈለጉ ነዋሪዎች ተናግረዋል። እንግዲህ ትላንትና መከላከያና ፌዴራል ፖሊሱ ከገባ በኋላ አልፎ አልፎ ተኩሱ ቢኖር ያው ትጥቅ የማስፈታት ሂደት ላይ ነው የሚባል ወሬ ነው የሰማነው። እኛ ቤት ውስጥ ነው ያለ ነው። እንግዲህ በቀደሙ እንግዲህ ትንሽ ይሻላል ብለን ነው ያው ግን እንግዲህ ህዝቡም ተረጋግቷል። ሁሉም ነገር ዝግ ነው፣ ማረጋጋት ላይ ነው ያሉት። ያለፈው ቅዳሜና እሁድ በጂጂጋ ከተማ በተነሳው ግጭት የብዙ ሰዎች ህይወት ማለፉን፣ ቤተ ክርስቲያን መቃጠሉን፣ መኖሪያ ቤቶችና የንግድ ቦታዎች መዘረፋቸውንና ብዙ ሰዎች በተለያየ መልኩ ጉዳት እንደደረሰባቸው ነዋሪዎችን እማኝ አድርገን በትላንትናው ምሽት መዘገባችን ይታወሳል። በተጨማሪም ይህ ግጭት ወደ ድሬዳዋ ከተማ መዛመቱንና በዚያም የሰዎች ህይወት ማለፉን በዘገባችን አቅርበናል። አድማጮች፣ ባለፉት አራት ቀናት በእነዚህ አካባቢዎች የደረሱትን ጉዳቶችና አሁን በክልሉ ያለውን ሁኔታ በተመለከተ በነገው ምሽት በስፋት ይዘን እንመለሳለን። ለአሜሪካ ድምጽ ጽዮን ግርማ ዋሽንግተን ዲሲ።